ሰላም ሰላም ውድ የዚህ ቻናል ቤተሰቦች ሁሉ ሰላም። ዛሬ የ12ኛ ክፍል ባዮሎጂ ይዤላችሁ መጥቻለሁ። የ12ኛ ክፍል ባዮሎጂ ዩኒት 1 ሌክቸር 1 ጀምረን የምናይበት ይሆናል። እንግዲህ የ12ኛ ክፍል ተማሪዎች ሀገር አቀፍ ፈተናን ስለሚወስዱ ቪዲዮዎቹን ፈጠን አድርጌ ለመስራት እሞክራለሁ። የተለያዩ ጥያቄዎችንም አድሬስ ስለምናደርግ በደንብ ተከታተሉኝ። የዛሬ ትምህርት የሚሆነው በ12ኛ ክፍል ባዮሎጂ ላይ ነው። የ12ኛ ክፍል አዲሱ ባዮሎጂ አዲሱ ካሪኩለም ባዮሎጂ 6 ዩኒቶች አሉት። የመጀመሪያው ዩኒት አፕሊኬሽንስ ኦፍ ባዮሎጂ ነው። ሁለተኛ ዩኒት ስለ ማይክሮ ኦርጋኒዝምስ ነው። ሶስተኛ ዩኒት ስለ ኢነርጂ ትራንስፎርሜሽን ነው። አራተኛ ዩኒት ስለ ኢቮሉሽን ነው። አምስተኛ ዩኒት ስለ ሂውማን ቦዲ ሲስተም ነው። ስድስተኛ ዩኒት ስለ ክላይሜት ቼንጅ ነው። ዛሬ እንግዲህ የመጀመሪያውን ዩኒት አፕሊኬሽንስ ኦፍ ባዮሎጂ የሚለውን አብረን የምናይ ይሆናል። ስለዚህ አፕሊኬሽንስ ኦፍ ባዮሎጂ እንግዲህ የተለያዩ ሳብ ቶፒኮች አሉት። የመጀመሪያው ኮንዘርቬሽን ኦፍ ናቹራል ሪሶርሰስ ነው። ዜን ፉድ ኤንድ ኒውትሪሽን ሴኩሪቲ አለ። ዴን ክሪኤቲንግ ኮንሺየስ ሲቲዝን አለ። ዴን አግሪካልቸራል አፕሊኬሽን፣ ባዮቴክኖሎጂ አፕሊኬሽን፣ ሄልዝ ኤንድ ዌልቢንግ አፕሊኬሽን and also environmental application. መልካም እንግዲህ እዚህኛው ጋር ስንመጣ እንግዲህ application of biology in the conservation of natural resource ወደ መጀመሪያ ዩኒት ወይ መጀመሪያ ሌክቸር ጋር ስንመጣ what is nature እንግዲህ 11ኛ ክፍል ኔቸርን ዲፋይን አድርገናል። ኔቸር ምንድነው? መጀመሪያ ኔቸርን ዲፋይን ማድረግ ነው። እንግዲህ application of biology in the conservation of natural resource ወደ natural resource ከመሄዳችን በፊት ኔቸር ምንድነው ራሱ የሚለውን ዲፋይን ማድረግ አለብን ማለት ነው። So nature is physical and natural and material world that cannot be intervened by human being or without it exists without human being intervention. ምንም አይነት የሰው ልጅ intervention በሌለበት exist ያደረገው it is physical, natural and material world what we call nature ብለን እንጠራለን ማለት ነው። So the physical world including all living organisms, plants, animals, microbes, the landscapes, the ecosystems, the biosphere, the elements such as air, water, solar energy, minerals, and soil. So እነዚህ ነገሮች በሙሉ ምን ተብሎ ይጠራል ማለት ነው? ኔቸር ይባላል ማለት ነው። It encompasses everything that's not created or significantly altered by human being. ስለዚህ በሂውማን ቢንግ ያልተፈጠረ ወይም በሂውማን ቢንግ ኤግዚስት ያላደረገ ነው ማለት ነው። ኔቸር ማለት በሂውማን ቢንግ ኤግዚስት ያላደረገ ማለት ነው። Human being itself is one of the nature part. ሰው ልጅ ራሱ ምንድነው? የኔቸር ፓርት ነው ማለት ነው። የኔቸር ፓርት ነው ማለት ነው። So እንግዲህ ኔቸር እዚህ ጋር እንግዲህ እንደምናየው በጣም ብዙ ነገሮች አሉ። ላንድስኬፑ ሊሆን ይችላል፣ ጋራው፣ ሸንተረሩ፣ ወንዙ፣ ሐይቁ and plant, animal and bacteria, microorganisms, air, soil የተለያዩ ነገሮች እንግዲህ እነዚህ በሙሉ ምን ተብሎ ይጠራል ማለት ነው? that is what you call nature ብለን እንጠራለን ማለት ነው። so ስለዚህ ኪ ፖይንቶቹ ምንድናቸው? እንግዲህ ዲፋይን ማድረግ ነው፣ አንዱ ዲፊኒሽን ነው። ሌላኛው ናቹራል ሪሶርስን ክላሲፋይ ማድረግ። then የናቹራል ሪሶርስ ኢምፖርታንሱ ምንድነው? ናቹራል ሪሶርስን ኢንፍሉዌንስ የሚያደርጉ ፋክተሮች እነማን ናቸው? ኮንዘርቬሽን ምንድነው? how it can be conserved የሚለው ነገሮችን የምናየው ይሆናል ማለት ነው። so what are natural resources? so ኔቸርን ዲፋይን ካደረገን ናቹራል ሪሶርስ ደግሞ ምንድነው? natural resources are resources that are supplied by nature. ኔቸሩ ራሱ ሰፕላይ የሚያደርግ ወይም ፕሮቫይድ የሚያደርገው ነገር ምንድነው የሚባለው? ናቹራል ሪሶርስ ይባላል። ለምሳሌ animals are natural resources including human being. ኔቸር ነው ሰፕላይ ያደርገው። plants are natural resources. soil natural resource ነው። sunlight natural resource ነው። water natural resource ነው። energy natural resource ነው። fossil, okay, air, metals, minerals እነዚህ ምንድን ናቸው? ናቹራል ሪሶርሶች ናቸው። ሰፕላይ የሚያደርጋቸው ማን ነው? ኔቸር ራሱ ነው ማለት ነው። ማንም የሂውማን ኢንተርቬንሽን ሳይኖር ኔቸር ራሱ ሰፕላይ ያደርጋል። እዚህ ጋር እነዚህ እንግዲህ አኒማልስ ናቸው፣ these are plants ናቸው፣ here soil, here solar energy። እንግዲህ all of these are what? they are natural resources and they are supplied by nature. ስለዚህ በኔቸር ሰፕላይድ የሚሆኑ ናቹራል ሪሶርሰስ ናቸው ማለት ነው። so ስለዚህ
ክላሲፊኬሽን ላይ ስንመጣ ናቹራል ሪሶርስስ ካን ቢ ካታጎራይዝድ ኢንቱ ቱ ካታጎሪ ወይም በሁለት ካታጎሪ ወይም በሁለት ክላሲፊኬሽን መመደብ እንችላለን። ጠቅላላ ናቹራል ሪሶርስ ማለት ነው። በምድር ላይ ወይም በዩኒቨርስ ላይ ያለው ናቹራል ሪሶርስ በሁለት ካታጎሪ መመደብ እንችላለን ማለት ነው። ወይም በሁለት ካታጎሪ ይመደባሉ። ሶ የመጀመሪያው ካታጎሪ ሪኒዌብል ይባላል። ሪኒዌብል የሚለው እንግዲህ ወርዱ እንደሚያሳየው ምንድነው? ሪኒዌብል we can renew it or the nature renew it or the resource renew itself. ሪሶርሱ ራሱን ሪኒው ማድረግ ይችላል። ኔቸር ሪኒው ያደርገዋል። ስለዚህ እንደዚህ አይነት ሪሶርስ ምን ይባላል? ሪኒዌብል። ኦኬ ሪኒዌብል ናቹራል ሪሶርስ ይባላል ማለት ነው። ራሱን ኒው የሚያደርግ ወይም የሚያድስ ታዳሽ ማለት ነው። በአማርኛ እንግዲህ ታዳሽ የሚያድስ ማለት ነው። ሶ የሚያድስ ናቹራል ሪሶርስ እንግዲህ ራሱን የሚያድስ ናቹራል ሪሶርስ that's what you call ታዳሽ ተብሎ ይጠራል። ሶ ይሄ ታዳሽ ናቹራል ሪሶርስ እንግዲህ እነማን ናቸው? they are indefinite ወይም infinite resources ናቸው ማለት ነው። infinite resources ናቸው፣ ገደብ የላቸውም ማለት ነው። so can be replaced ራሳቸውን ሪፕሌስ ያደርጋሉ፣ ሪኒው ያደርጋሉ። ስለዚህ እነማን ናቸው? ለምሳሌ አኒማልስ ራሳቸውን ሪፕሌስ ያደርጋሉ ወይም ይተካሉ። በምን? በሪፕሮዳክሽን። ፕላንትስ ራሳቸውን ይተካሉ በሪፕሮዳክሽን። ውንድ ራሱን ይተካል፣ ናቹራል ነው። ሶይል ራሱን ይተካል፣ ውሃ ራሱን ይተካል። ጂኦቴርማል ሂት ወይም ኢነርጂ ራሱን ይተካል፣ ሶላር ኢነርጂ ራሱን ይተካል። ስለዚህ እነዚህ ራሳቸውን የሚተኩ ናቸው። ስለዚህ ምን ተብለው ይጠራሉ? they are called renewable። ኢንዲፊኒት ናቸው ወይም ኢንፋይናይት ናቸው። ሲቀመጡም ራሱ ኢንፋይናይት ገደብ የለሽ ናቸው ማለት ነው። ገደብ የለሽ ናቸው። በሌላ እጅ ደግሞ ምን አለ? ነን ሪኒዌብል አለ። ነን ሪኒዌብል ማለት የማይታደስ የማይተካ። ኦኬ የማይተካ ስንጠቀመው የማይታደስ ማለት that's what you call non renewable። ለምሳሌ ምንድነው? ፋይናይት ሪሶርስ ነው፣ ሊሚትድ ሪሶርስ ነው ማለት ነው። ተገድቦ የተቀመጠ ሪሶርስ። በአንድ መጋዘን ውስጥ የተቀመጠው እንግዲህ እህል እየተጠቀመን ስንሄድ ማለቁ አይቀርም ካልተተካ በስተቀር ማለት ነው። ስለዚህ ጀስት እንደዛ ነው ማለት ነው። ስለዚህ ፋይናይት ሪሶርስ ነው፣ የማይተካ ሪሶርስ ነው። ስንጠቀመው የሚያልቅ የተገደበ ወይም ሊሚትድ አማውንት ነው ማለት ነው። cannot be readily replaced or renewed by natural measurements። ስለዚህ በምንም በተፈጥሮ የማይተኩ ናቸው ማለት ነው። እነሱ ምንማን ናቸው? ለምሳሌ ሜታልስ like gold, copper, iron and carbon based fossil fuels and like oil, gas and coal. እነዚህ ምንድናቸው? they are non renewable ናቸው፣ የማይተኩ ናቸው ማለት ነው። ሶ እንደዚህ አይነት ሪሶርስ እንግዲህ non renewable ተብሎ ይጠራል ማለት ነው። ስለዚህ ጠቅላላ ሪሶርስ እንግዲህ በሁለት ካታጎሪ ይመደባል፣ renewable እና non renewable ተብሎ ማለት ነው። ሶ እንግዲህ አሁን ሶስተኛ የምናየው ኢምፖርታንስ ኦፍ ናቹራል ሪሶርስስ ነው። የናቹራል ሪሶርስስ ጥቅም መጀመሪያ እንግዲህ ያየነው ክፍፍሎሹን ነው። አሁን ደግሞ ጥቅሙን እናያለን ማለት ነው። So what are the importance of natural resources for life? All of the food we eat comes from plants or animals, and the sources of food, sources of clothes. ስለዚህ ናቹራል ሪሶርስ ለምን ይጠቅማል? አንደኛ የምግብ ምንጭ ነው። የምንመገባቸው ምግቦች በሙሉ የሚመጡት ከናቹራል ሪሶርስ ነው። ከፕላንትስ በቀጥታም በተዘዋዋሪም እናገኛለን፣ ከአኒማልስ እናገኛለን፣ ከተለያዩ ነገሮች እናገኛለን፣ ከማይክሮ ኦርጋኒዝምስ እናገኛለን። ክሎዚንግ የልብስ ምንጭ ናቹራል ሪሶርስ ነው። ለምሳሌ ላይክ አስ ኮቶን እንደ ሌሎችም ናቹራል ሪሶርሶች። the other is water source ነው። ውሃ የምንጠቀመው ናቹራል ሪሶርስ ነው። አየር ኦክሲጅን የምንጠቀመው ናቹራል ሪሶርስ ነው። ፊውል ነዳጅ ናቹራል ሪሶርስ ነው። and the raw materials for the production of goods የተለያዩ አይነት ቁሳቁሶችን ለማምረት የሚያገለግሉ raw materials ከተፈጥሮ የሚገኙ ናቸው ማለት ነው። ስለዚህ ተፈጥሮ እንግዲህ የብዙ ሪሶርሶች ምንጭ ነው ማለት ነው። So natural resources such as coal, natural gas, oil provide heat, light and power. ስለዚህ የኃይል ማመንጫ፣ የብርሃን ምንጭ፣ የሙቀት ምንጭ ተፈጥሮ ነው ማለት ነው። So economic importance, income generation ላይ natural resource በጣም ቫልዩ አለው። ለምሳሌ plants like as endemic plants or other exportable plants
ለምሳሌ ኤክስፖርት የሚደረጉ ፕላንቶች ላይክ እንደ ኮፊ እንደ ካት ወይም እንደ ጫት ያሉ ፕላንቶች እና ሌሎችም ላይክ ሰሊጥ ሌሎችም የገቢ ምንጭ ወይም የኢኮኖሚክ ኢምፖርታንስ ወይም ቫልዩ ያላቸው ለምሳሌ ቱሪስትን በመሳብ biodiversity በራሱ ናቹራል ሪሶርስ ነው so that is very important income sources ናቸው ስለዚህ ናቹራል ሪሶርስ በጣም ብዙ ኢምፖርታንስ አለው so that's very important for human being ለhuman being በጣም ናቹራል ሪሶርስ well ሌላው factors affecting natural resources now what are factors affecting natural resources የተፈጥሮ ሀብትን ኢንፍሉዌንስ የሚያደርጉ ፋክተሮች ምንድን ናቸው ምንጫቸውስ ምንድነው የተፈጥሮ ሀብትን ኢንፍሉዌንስ የሚያደርጉ ፋክተሮች ሰው ሰራሽ ሊሆኑ ይችላሉ አሊያም የተፈጥሮ ሊሆኑ ይችላሉ ለምሳሌ እዚህ ጋር እንግዲህ የጠቀስናቸው አሉ ከነዛ ውስጥ ለምሳሌ አንዱ ፖፑሌሽን ፕሬዠር ነው ፖፑሌሽን ፕሬዠር ማለት የህዝብ ግፊት ነው የህዝብ ግፊት ማለት የህዝብ ቁጥር መጨመር ማለት ነው ስለዚህ የህዝብ ቁጥር ሲጨምር environment ላይ ወይንም ናቹራል ሪሶርስ ላይ ተጽዕኖ በጣም ከፍተኛ ይሆናል አንዱ ሴትልመንት ነው ሌላው አግሪካልቸር ኤክስፓንሽን ሊሆን ይችላል ሌላም ጥያቄ ይነሳል ማለት ነው ሪሶርሱ በጣም ትንሽ ሆኖ የህዝብ ቁጥር በጣም ሲጨምር እንግዲህ ምን አለ ኮምፒቲሽን በጣም ከፍተኛ ይሆናል ኮምፒቲሽን በጣም ከፍተኛ ስለሚሆን ቦታ ለማያዝ እንግዲህ ሰዎች የተፈጥሮ ሀብትን ዲስትራክት በማድረግ ቦታን ይይዛሉ ማለት ነው ሌላኛው ማይግሬሽን ነው እንግዲህ ፖፑሌሽን ቁጥር በጣም ሲጨምር የሰው ልጅ እንቅስቃሴ ከቦታ ቦታ በጣም ይጨምራል ይሄ ራሱ ሌላ ተጽዕኖ ይፈጥራል ራፒድ አርባናይዜሽን የከተሞች ማደግ ወይንም በፍጥነት መስፋፋት ሌላ ችግር ነው እሱም ራሱ በተፈጥሮ ሀብት ላይ እንከን ይፈጥራል ማለት ነው ሪሴትልመንት እንደገና ክላይሜት ቼንጅ የአየር ሁኔታ መዛባት ኢንቫይሮንመንታል ፖሊሽን የአካባቢ ብክለት እነዚህ ነገሮች በሙሉ ምን ያደርጋሉ የተፈጥሮ ሀብትን የሚጎዱ ናቸው ዲፎረስቴሽን ሌላው ፋክተር ነው ሃንቲንግ እነዚህ ፋክተሮች በሙሉ የተፈጥሮ ሀብትን የሚጎዱ ናቸው ሰው ሰራሽም ናቸው ተፈጥሮአዊም ናቸው በተጨማሪም ላይክ ቮልካኒክ ኢራፕሽን earthquake and also acid rain እነዚህ ፋክተሮች እንግዲህ ናቹራል ሪሶርስን ምን የሚያደርጉ ናቸው ዲስትራክት የሚያደርጉ ፋክተሮች ናቸው ማለት ነው ስለዚህ ዲፎረስቴሽን በምናይበት ሰዓት ዛፍ መቁረጥ ማለት ነው ወይም ዛፍ ሲቆረጥ ወይ ዛፍ ሲወድም ዛፍን ሲንቆርጥ እንግዲህ ዛፍን መትከል መቻል አለብን ዛፍን ሲንቆርጥ ዛፍን መትከል ሞቷችን መሆን አለበት ማለት ነው ስለዚህ አንድ ዛፍ ሲንቆርጥ 3 እና 4 ዛፍ መትከል መቻል አለብን ኢትዮጵያ በአሁኑ ሰዓት የያዘችው የግሪን ሌጋሲ ስራ በጣም ሰርፕራይዝ የሚያደርግ ወይም ሊደነቅ የሚገባ ነው ማለት ነው ስለዚህ አንድ ዛፍ ሲቆረጥ 2 3 4 ችግኝ መተከል መቻል አለበት ኢንቫይሮንመንቱን ምን ለማድረግ ማለት ነው ሰስቴን ለማድረግ ወይም ሪሃቢሊቴት ለማድረግ ማለት ነው ሶ ሌላኛው ሃንቲንግ ነው አደን ማለት ነው አደን እንግዲህ በጣም ገዝፎ የሚታይ ነው በብዙ አካባቢ ስለዚህ ዋይልድ ላይፍን ሰዎች እንግዲህ ለተለያየ ዓላማ ያድናሉ አንደኛው ዓላማ ለምግብነት የሚያድኑ አሉ ሌሎች ደግሞ ጥርሳቸውን ለመጠቀም ወይም ቆዳቸውን ለመጠቀም የሚያድኑ አሉ ስለዚህ በየትኛውም እጅሁን አደን በዋይልድ ላይፍ ላይ የሚደረግ አደን ባዮዳይቨርሲቲን ኢንፍሉዌንስ ስለሚያደርግ አደን ሊፈቀድ አይገባም ስለዚህ አደን በደንብ ኮንትሮል መደረግ መቻል አለበት ወይንም ሃንቲንግ ከተቻለ አቮይድ መደረግ አለበት ኮምፕሊትሊ አቮይድ መደረግ አለበት ካልተቻለ ደግሞ ኮንትሮል ማድረግ አለብን ማለት ነው ስለዚህ እነዚህ ፋክተሮች እንግዲህ በተፈጥሮ ሀብት ላይ አደጋ የሚፈጥሩ ናቸው ማለት ነው ሌላው እዚህ ጋር ዲፋይን መደረግ ያለበት ተርም ኤክስቲንክት የሚለው ኤክስቲንክት ማለት ምን ማለት ነው something that no longer exists that has no living representatives አንድ ኦርጋኒዝም በምድር ላይ ካልነበረ ወይም ከሌለ ምንም አይነት የሱ ሪፕሬዘንታቲቭ ምድር ላይ ከሌለ ምን ይባላል that's what we call extinct ይባላል ፕላንትም ሊሆን ይችላል አኒማልም ሊሆን ይችላል ግን ኦርጋኒዝሙ ምድር ላይ ከሌለ ጂኑ ከሌለ ሪፕሬዘንታቲቭ ከሌለ it is extinct type of organism extinct ማለት ምን ማለት ነው eradicated organism ወይም የጠፋ ዝርያ ማለት ነው የጠፋ ዝርያ best example የሚሆነው ማን ነው እዚህ ጋር ዳይኖሰር ነው dinosaurs extinct organism ናቸው they have been extinct from the earth ስለዚህ ከፕላኔት እርዝ ላይ ኤክስቲንክት አድርገዋል ወይም ጠፍተዋል ዳይኖሰሮች
ስለዚህ ዳይኖሰር ቤስት ኤግዛምፕል ኦፍ ኤክስቲንክት ኦርጋኒዝም ነው። ኤክስቲንክት ማለት ከምድር ላይ ዝርያው ሳይኖር ወይንም ጂኑ ሳይኖር ሙሉ በሙሉ መጥፋት ማለት ነው። that is what we call extinct ተብሎ factors that can affect natural resources. So how can we protect natural resources? So how can we protect natural resources? That protection mechanism is what we call conservation of natural resources. When we come to the conservation of natural resources, what does mean conservation? Conservation ማለት ምን ማለት ነው? Definition of conservation እንግዲህ ሲባል ምን ማለት ነው? Conservation means it is preserving now, it is protection now, it is wise use of natural resources ማለት ነው። እንግዲህ conservation ሲባል ሙሉ በሙሉ ማስቀመጥ ማለት ሳይሆን በአግባቡ መጠቀም ናቹራል ሪሶርስን በአግባቡ መጠቀም ለቀጣይ ጄኔሬሽን በማስተላለፍ መጠቀም መቻል ማለት ነው። So properly use ነው ማለት ነው። That means preserving biodiversity, environment and natural resources, and it is a wise use of natural resources. Okay, a wise use of natural resources, that's what you call conservation ተብሎ ይጠራል ማለት ነው። So why we conserve natural resources, or what is the importance of conservation? Because all things we need to survive, such as food, water, air, shelter, came from where? From natural resources. ስለዚህ ለህይወታችን ኤግዚስት ለማድረግ ወይንም በህይወት ለመኖር የምንፈልጋቸው ነገሮች በሙሉ ከየት ነው የሚመጡት? ከናቹራል ሪሶርስ ነው የሚመጡት። እንግዲህ ቅድም ዘርዘር አድርገን አይተናል። Like as food, water, air, soil, shelter, and the other things, they all come from natural resources, so that we have to keep the world as we now alive. ስለዚህ ምን መሆን አለበት? ኮንዘርቬሽን እንግዲህ እኛ በምናየው መልክ ዓለም ኤግዚስት እንዲያደርግ እኛ በምናየው መልክ ዓለም ኤግዚስት እንዲያደርግ ምን ያስፈልጋል ማለት ነው? ኮንዘርቬሽን ያስፈልጋል ማለት ነው። ኮንዘርቬሽን ጥበቃ ያስፈልገዋል ማለት ነው። So another is to maintain the stability of ecosystem. እንግዲህ ኮንዘርቬሽን ከሌለ ኢኮሲስተም ስቴቢሊቲ አይኖርም። ስለዚህ ኢኮሲስተማችን ስቴብል ሆኖ እንዲቀጥል ምን ያስፈልጋል? ኮንዘርቬሽን ያስፈልጋል። ኦኬ፣ ኮንዘርቬሽን ያስፈልጋል። Another thing is to control climate change. Climate change control ለማድረግ እንግዲህ በአሁኑ ሰዓት የክላይሜት ቼንጅ በጣም ከባድ ሆኗል። የአየር ንብረት መዛባት በጣም በከፍተኛ ሁኔታ የጨመረበት ሁኔታ አለ። ስለዚህ ያንን ለመቆጣጠር ምን ያስፈልጋል ማለት ነው? ኮንዘርቬሽን ያስፈልጋል። ኦኬ፣ ፕላንቲንግ ኮንዘርቭ ስናደርግ፣ ዋይልድ ላይፍን ኮንዘርቭ ስናደርግ፣ ኢንቫይሮንመንቱን ኮንዘርቭ ስናደርግ ኢኮሲስተሙን ባላንስ እናደርገዋለን። ኢኮሲስተሙን ባላንስ ስናደርግ የኛም ኤግዚስተንስ ምን ይሆናል ማለት ነው? that can be safe ይሆናል ማለት ነው። So to benefit all living things, እንግዲህ ኮንዘርቭ የምናደርገው ለምንድን ነው? ሁሉንም ህይወት ያላቸው ነገሮችን ምን ለማድረግ ነው? ቤኔፊት ለማድረግ ቤኔፊት ለማድረግ that is common beneficiary ለመሆን ማለት ነው። common beneficiary ለመሆን ነው። የጋራ ተጠቃሚ ለመሆን ነው። እንግዲህ ዋናው ዓላማ የጋራ ተጠቃሚ ለመሆን ሁሉም ህይወት ያለው ነገር ኤግዚስት ሲያደርግ ነው እንግዲህ ኢኮሲስተም ኤግዚስት ማድረግ የሚችለው ማለት ነው። ሁሉም ህይወት ያለው ህይወት የሌለው ነገር ኤግዚስት ሲያደርግ ነው እንግዲህ ኢንቫይሮንመንቱ ኢኩሊብሪየም ወይንም ባላንስድ ወይንም ስቴብል ስቴት ላይ አለ የሚባለው ማለት ነው። to transmit resources for future generation. ስለዚህ ሌላው ኮንዘርቭ የምናደርግበት ዓላማ ምንድነው? ሪሶርስን ለቀጣይ ትውልድ ለማስተላለፍ። እኛ ብቻ አይደለንም እንግዲህ ትውልድ ይተካል። ስለዚህ ትውልድ ስለሚተካ ለሚመጣው ትውልድ ሪሶርስን ማስተላለፍ ያስፈልጋል። so that ሪሶርስን ለማስተላለፍ ምን ማድረግ አለብን ማለት ነው? ኮንዘርቭ ካላደረገን በስተቀር ቀጣይ ጄኔሬሽን ሪሶርስ ላይ ያገኝ ይችላል ማለት ነው። ስለዚህ ሪሶርስ ላይ ያገኝ የሚችል ከሆነ ተጠያቂው ማን ነው? እኛ ነን። ተጠያቂ ማን ነው? እኛ ነን። ለምሳሌ ቅድም ያነሳናቸው አሉ ሬኒዌብል እና ነን ሬኒዌብል ሪሶርሶች አሉ። ፓርቲኩላርሊ ነን ሬኒዌብል ሪሶርስ ለምሳሌ ሜታልስ and ሌሎችንም ለምሳሌ ጎልድ፣ አይረን፣ ኮፐር እነዚህ መሬት ውስጥ ያሉ ሚኔራሎች አላቂ ናቸው። ስለዚህ እነዚህ አላቂ ሚኔራሎችን እኛ ቆፍረን አውጥተን ብንጠቀማቸው በሙሉ ብንጨርስ ቀጣይ ጄኔሬሽን ምን ይሆናል ነው? ቀጣይ ጄኔሬሽን ምን ይጠቀማል ነው። ስለዚህ ለዛ ነው አንዱ ቀጣይ ለቀጣይ ጄኔሬሽን ለማስተላለፍ ምን ያስፈልጋል? ኮንዘርቬሽን ያስፈልጋል። ኮንዘርቬሽን ያስፈልጋል። ስለዚህ እነዚህ ፖይንቶች ምንድናቸው? ዓላማዎቹ ናቸው።
አንደኛ ዓለም እኛ በመናየው መልክ ወርልድ እኛ በመናየው መልክ እንዲቀጥል እንፈልጋለን ለራሳችን ህይወት ስጋት እንዳይኖርብን ማለት ነው ሁለተኛ ኢኮሲስተማችን ስቴብል እንዲሆን እንፈልጋለን ሶስተኛ ክላይሜታችን ስቴብል እንዲሆን እንፈልጋለን የክላይሜት ቼንጅ መቆጣጠር መቻል አለብን አራተኛ ሁሉም ኦርጋኒዝሞች የጋራ ተጠቃሚ እንዲሆኑ እንፈልጋለን ደን ለቀጣይ ጄነሬሽን ደግሞ ሪሶርሱ መተላለፍ እንዳለበት እናምናለን ለዚህ ነው እንግዲህ ኮንዘርቬሽን በጣም አስፈላጊ ወይም ጥበቃ በጣም አስፈላጊ የሚሆነው ማለት ነው So, well, why do we conserve renewable resources? Since they replace themselves. እዚህ ጋር በጣም ወንደርፉል የሆነ ጥያቄ አለ. ቅድም ምንድነው ያወራነው? renewable resources ራሳቸውን ይተካሉ ብለናል. They can substitute themselves. They can replace themselves. They are infinite ነው ብለን define አድርገናል. renewable resources ልብ በሉ. ስለዚህ renewable resource ራሱን የሚተካ ከሆነ ኢንፋይናይት ከሆነ ማለት ያልተገደበ ከሆነ ራሱን መተካት የሚችል ከሆነ ለምን ጥበቃ ያስፈልጋል ታዲያ it is a natural resource it can replace itself by nature ስለዚህ በተፈጥሮ ራሱን የመተካት አቅም አለውና የኛ ኮንዘርቬሽን ታዲያ አላማው ምንድነው እዚህ ጋር so በጣም አሪፍ ጥያቄ ነው እና ለዚህ ምላሽ ሊሆን የሚችለው ምንድነው the population of human beings has grown enormously in the past 2 centuries So this could increase the rate of utilization of resources compared to the speed they replace. If resources are carelessly managed, many will be used up. So እዚህ ጋር ነው እንግዲህ ዋናው ፖይንት አሁን የጠየቅኳችሁን ጥያቄ የሚመልስላችሁ እንግዲህ እዚህ ጋር ነው ያለው ስለዚህ እዚህ ጋር ነው እንግዲህ rate of utilization of resources increased compared to what? Compared the speed they replace. ይሄ ነው እንግዲህ አንድ ሪሶርስ ራሱን የሚተካበት እንግዲህ ሬት አለ የፖፑሌሽን ቁጥር ደግሞ በጣም እየጨመረ ነው ያለው በአለም ላይ እንግዲህ around 7 ቢሊየን people ነው ያለው 7 ቢሊየን people አለ ስለዚህ እየጨመረ ነው ያለው so that ይሄ የፖፑሌሽን ቁጥር እየጨመረ በሚሄድበት ሰዓት ሪሶርስን የመጠቀም ሬቱ ምን ይሆናል እየጨመረ ይሄዳል ስለዚህ ሪሶርስን የመጠቀም ሬቱ እየጨመረ ሲሄድ እንግዲህ አንድ ኦርጋኒዝም እንበልና ለምሳሌ ፕላንት ወይንም አኒማል ራሱን ሪፕሌስ የሚያደርግበት ሬት አለ so the rate of utilizing the resource and the rate of replacing the resource itself should be balanced መሆን አለበት ማለት ባላንስድ መሆን አለበት ስለዚህ አጠቃቀማችን በጣም ከፍተኛ ሆኖ ፕላንቱ ወይንም ሪሶርሱ ወይንም አኒማሉ ራሱ ሪፕሌስ የሚያደርግበት ሬት በጣም ዝቅተኛ ከሆነ just ምን ይሆነ ነው ማለት ነው ይሄ ናቹራል ሪሶርስ ያለቀ ነው ማለት ነው ስለዚህ ያ እንዳይሆን አጠቃቀማችንና የራሱ ሪፕሌስመንት ባላንስድ እንዲሆን ከተቻለም ደግሞ አጠቃቀማችን ዝቅ ብሎ የራሱን ሪፕሌስ የሚያደርግበት ሬቱ ወይም ስፒዱ እንዲጨምር ማድረግ መቻል አለብን ማለት ነው ለዛ ነው renewable natural resources ኮንዘርቭ የምናደርገው ማለት ነው if resources are carelessly managed ከሆኑ many will be used up ስለዚህ ግድልሽ ሆነን ሪሶርስ ከያዘን እንግዲህ አብዛኛው ሪሶርስ ምን ሊሆን ይችላል ማለት ነው ሊያልቅ ይችላል ማለት ነው if used wisely and efficiently እንግዲህ በብልጠትና በአግባቡ ከተጠቀመን however renewable resources will last much longer ስለዚህ በአግባቡ ከተጠቀመን renewable resource ምን ይሆናል ማለት ነው ለቀጣይ ትውልድ ሊተላለፍ ይችላል ማለት ነው through conservation we can reduce waste and manage natural resources wisely ስለዚህ ኮንዘርቭ ስናደርግ እንግዲህ ብክነትን እንቀንሳለን ናቹራል ሪሶርስ ምን እናደርጋለን ማለት ነው በአግባቡ መጠቀም እንችላለን ማለት ነው ሶ ጥያቄው ተመልሶላችኋል ብዬ ተስፋ አደርጋለሁ እንግዲህ እዚህ ጋር ያነሳሁት በጣም ወሳኝ የሆነ ጥያቄ ነው ናቹራል ሪሶርስ ውስጥ renewable ናቹራል ሪሶርሶች ራሳቸውን ሪፕሌስ ማድረግ ይችላሉ ብለናል ግን አሁን ደግሞ renewable ናቹራል ሪሶርሶች ኮንዘርቭ መሆን አለባቸው የሚለውን ጥያቄ ነው ያነሳሁትና ስለዚህ ዋናው ምንድነው እዚህ ጋር ያለው ፖይንት ነው ማለት ነው ይሄ ፖይንት በጣም ወሳኝ ፖይንት ነው እቺኛዋ ፖይንት ናት ማለት ነው so the rate of utilization and the rate of replacement ምን መሆን አለበት ማለት ነው controlled መሆን አለበት ማለት ነው so that's it and another thing is biodiversity in Ethiopia what is biodiversity ምን ማለት ነው biodiversity እንግዲህ ይሄ ሁለት ተርም ነው so bio and diversity እንግዲህ እነዚህ ሁለት ተርሞች bio then diversity bio means life
diversity means variety የተለያዩ አይነት ማለት ነው so variety or different forms of life or variety of living organisms ስለዚህ የተለያዩ አይነት ህይወት ያላቸው ነገሮች አንድ ላይ ምን ተብሎ ይጠራል diversity ይባላል so animals plants microorganisms እንግዲህ እነዚህ አንድ አካባቢ ሆነው diversified groups of organisms ናቸው ማለት ነው ስለዚህ diversity ማለት ብዙ አይነት ዝርያ አንድ አካባቢ ላይ መኖር ማለት ነው እንግዲህ ብዙ አይነት ዝርያ አንድ አካባቢ ላይ መኖር that's what you call diversity ተብሎ ይጠራል biodiversity means bio means life ነው diversity of life ነው diversity of living things ነው ማለት ነው so Ethiopia is rich country in biodiversity ተብሎ በዓለም ደረጃ እንኳን እስከሚታወቅ ኢትዮጵያ biodiversity rich country ናት በዓለም ደረጃ ራሱ so Ethiopia ለምንድነው biodiversity rich የሆነችው is there any reason Ethiopia biodiversity ላይ rich ነው ወይ biodiversity rich country የተባለችው ለምንድነው አንደኛው this is because Ethiopia is located in tropical rainforest ውስጥ ትገኛለች ማለት ነው ስለዚህ ኢትዮጵያ ራሷ ካንትሪ የምትገኘው የት ነው በትሮፒካል rainforest ስር ነው geographically located የምትደረገው so tropical rainforest ማለት ደግሞ suitable ነው for life በጣም suitable temperature እና humidity ያለበት አካባቢ ስለሆነ ከፍተኛ የሆነ biodiversity አላት ማለት ነው so the geographical position the range of altitude the range of altitude the rainfall pattern and soil variability in the country all these have contributed for the high biodiversity in Ethiopia ስለዚህ ከፍተኛ biodiversity ኢትዮጵያ ውስጥ እንዲኖር contribute ያደረጉት ምንድነው geographical position የመሬቱ አቀማመጥ የአየር ጸባዩ and የዝናብ ሁኔታ የአፈሩ ሁኔታ እነዚህ ነገሮች ናቸው እንግዲህ contribute ያደረጉት እና ኢትዮጵያ heterogeneous የሆነ ምን አላት ማለት ነው environment አላት heterogeneous የሆነ environment አላት ስለዚህ ከዚህ የተነሳ heterogeneous form of life አለ ማለት ነው that's what you call high biodiversity አላት ማለት ነው high biodiversity አላት ማለት ነው so here are examples resources in Ethiopia there are gold platinum potash limestone natural gas coal lakes volcanic oceans waterfalls and timber etc this is for instance lake in Hasa lake and here the volcanics with sulfur deposits in Ethiopia which is Ertale that is Afar region and also here is this Abai which is in Samin so that the life forms in Ethiopia crop plants coffee birds wild and domestic animals ስለዚህ እነዚህ living ናቸው እነዚህ እዚህ ጋር ያሉት ደግሞ non living ናቸው ማለት ነው so that these are very important resources in Ethiopia so that Ethiopia is highly biodiversity country in the world so so here are some organisms and so very important organisms particularly here is coffee which is endemic to Ethiopia and also here is Wale ibex which is endemic animal to Ethiopia and also here is we have the bush crow which is very important again organism found in Ethiopia so that this is the solar system so that means solar energy or sunlight energy so that these things are very important and which are common in Ethiopia so these are very important resources of Ethiopia so what is the role of biology in conservation of natural resources የባዮሎጂ ሮል ምንድነው በናቹራል ሪሶርስ ወይም የተፈጥሮ ሀብት ጥበቃ ላይ የባዮሎጂ ጥቅም ምንድነው የባዮሎጂ ሮል ምን ሊሆን ይችላል ሚናው ምንድነው የባዮሎጂ ሚና ወይም የአንድ ባዮሎጂስት ሚና ምንድነው ሶ አንደኛ የባዮሎጂ ሚና የተፈጥሮ ሀብት ጥበቃ ላይ አንዱ protecting the earth's biodiversity የመጀመሪያው የመሬትን biodiversity መጠበቅ የአካባቢን biodiversity መጠበቅ የመጀመሪያው ነው ማለት ነው protecting the earth's biodiversity is the role of biology another thing is establishing workable methods for preserving species እንግዲህ ስፔሺስን ወይም ዝርያዎችን ፕሪዘርቭ ለማድረግ ወይም ለቀጣይ ጊዜ ለማስተላለፍ ወይ ለረጅም ጊዜ ለማቆየት
የሚሰሩ መንገዶችን ማበጀት ሶ ሜቶዶችን ዲዛይን ማድረግ የባዮሎጂ ሮል ነው ማለት ነው። ሜንቴኒንግ ናቹራል ኢኮሲስተም የተፈጥሮ ኢኮሲስተምን መጠገን የተፈጥሮ ኢኮሲስተምን ሪኒው ማድረግ የባዮሎጂ ስራ ነው። reducing the human impact on natural resources በተፈጥሮ ሀብት ላይ የሰው ተጽዕኖን ወይም የሰው ልጅ ተጽዕኖን እንዲቀንስ ማድረግ የባዮሎጂ ስራ ነው። how awareness create ማድረግ educate ማድረግ ኮንሳልት ማድረግ ያለውን ኢምፓክት በመናገር ማለት ነው። conducting research on ecosystem በኢኮሲስተም ላይ እንግዲህ ምን ማድረግ የተለያዩ አይነት ምርምሮችን መስራት ኢኮሲስተሙ ያለበትን ደረጃ ማወቅ ማስረዳት ማሳወቅ and then restoring various habitats የተለያዩ ሀብታቶችን ምን ማድረግ ሪስቶር ማድረግ መመለስ ማለት መልሶ ወደ ነበረበት ቦታ እንዲመለስ ማድረግ እንዴት ፕላንቶችን በመትከል ሊሆን ይችላል ያለውን ኢንደንጀርድ የሆነ ኦርጋኒዝም ኮንዘርቭ ማድረግ ሊሆን ይችላል ሶይል ኮንዘርቬሽን የተለያዩ ሜካኒዝሞችን በመጠቀም ኢኮሲስተሙን ወይንም ሀቢታቱን ወደ ነበረበት መመለስ ማኔጂንግ ኢንደንጀርድ ስፒሺስ እየጠፋ ያለውን ዝርያን ማኔጅ ማድረግ ለምሳሌ ዋሊያ አይቤክስ ኢትዮጵያ ውስጥ ምንድነው ኢንደንጀርድ ስፒሺስ ነው እየጠፋ ያለ ዋይልድ አኒማል ነው that is very important endemic organism ነው ግን ምን እየሆነ ነው ያለው እየጠፋ ነው ያለው ስለዚህ እንደዚህ አይነት እየመነመነ ያለውን ኦርጋኒዝም ኮንዘርቭ ማድረግ ኢንደንጀርድ የሆኑ ኦርጋኒዝሞችን ፕራዮሪቲ ሰጥቶ ኮንዘርቭ ማድረግን ከባዮሎጂ ይጠበቃል ማለት ነው so biology focuses on how to protect and restore biodiversity ስለዚህ ባዮሎጂ ሁሉ ጊዜ ወሪድ መሆን ያለበት ምንድነው ባዮዳይቨርሲቲውን እንዴት ሪስቶር አደርጋለሁ እንዴት ይከላከላለሁ እንዴት ይጠብቃለሁ የሚለውን ባዮሎጂ ሁሉ ጊዜ ወሪድ ወይም ባዮሎጂስት ሁሉ ጊዜ ይሄንን ነው ማሰብ መቻል ያለበት ማለት ነው ኢኮሲስተሙን ኤንቫይሮንመንቱን ባዮዳይቨርሲቲውን እንዴት ኮንዘርቭ አደርጋለሁ የሚለው ማለት ነው so what should be done to conserve natural resources ስለዚህ ምን መሰራት አለበት ባዮሎጂ እንግዲህ ይሄን ያደርጋል ግን ምን መሰራት አለበት በጥቅሉ ምን መሰራት አለበት ናቹራል ሪሶርስን ኮንዘርቭ ለማድረግ by giving more attention እንግዲህ የመጀመሪያው attention መስጠት ነው attention መስጠት by giving more attention for conservation of renewable natural resources የመጀመሪያው renewable natural resources ኮንዘርቭ ለማድረግ ቅድሚያ መስጠት መቻል አለብን አላቂዎቹን ወርቅ ጎልድ ማለት ነው አይረን ኮፐር ሜታሎችን ሌሎችን እና ኦይል እነዚህ ነገሮች አላቂ ናቸው በእነዚህ አላቂ non renewable resources ላይ ቅድሚያ ሰጥተን መስራት መቻል አለብን እንዳያልቁ ማለት ነው እንዳያልቁ we should use wisely ምክንያቱም ምን መቻል አለባቸው ማለት ነው እኛ ብቻ አይደለንም ጄኔሬሽን ቀጣይ አለ ቀጣይ ጄኔሬሽን ደግሞ የዚች ምድርን ሪሶርስ መጋራት ወይም የዚህ ዓለምን ሪሶርስ መጋራት መቻል አለበት ማለት ነው ስለዚህ ለቀጣይ ትውልድ ማስተላለፍ ግዴታችን ስለሆነ ኮንዘርቭ ማድረግ አለብን ኮንዘርቭ ስናደርግ ደግሞ ለnon renewable resource ቅድሚያ ሰጥተን ኮንዘርቭ ማድረግ መቻል አለብን ማለት ነው the other thing is planting tree to replace one's big cut down so ይሄን ቅድም አንስቻለሁ እንግዲህ አንድ ዛፍ ሲንቆርጥ ሌላ ሁለት እና ሶስት ዛፍ መትከል መቻል አለብን ብዬ አስባለሁ በእኔ በኩል ማለት ነው ስለዚህ አንድ ዛፍ ሲንቆርጥ ሶስት ችግኝና ሁለት ችግኝ መትከል መቻል አለብን ከሶስት ከሁለቱ አትሊስት ወይ አንዱ ወይ ሁለቱ ሊያድግልን ይችላል ስለዚህ ዛፍ ሲንቆርጥ ዛፍ መትከል መቻል አለብን አሁን ኢትዮጵያ የጀመረችው እንግዲህ ግሪን ሌጋሲ በጣም በሚገርም ሁኔታ የሚደነቅ ነው እንግዲህ ኢንቫይሮንመንትን ሪስቶር ከማድረግ አንፃር እየተሰራ ያለው ስራ ሰርፕራይዝ የሚያደርግ ነው ስለዚህ ከምንም በላይ ኢንቫይሮንመንቱን ሪስቶር የሚያደርግ ኢኮሲስተሙን ባላንስ የሚያደርግ ምንድነው ዛፍን መትከል መቻል ማለት ነው ዛፍን መትከል መቻል አለብን ማለት ነው ስለዚህ አንድ ዛፍ ሲቆረጥ ሁለት እና ሶስት ዛፍ መትከል መቻል አለብን ዛፍን መትከል ልምድ ማድረግ መቻል አለብን ማለት ነው so that's very important ነው ሁለተኛው ነው and the third point is stopping distractions of natural resources ስለዚህ እንደፈለገን ዲስትራክት የምናረጋውን እንደፈለገን የምናጠፋውን ናቹራል ሪሶርስ የምናበላሸውን ናቹራል ሪሶርስ we have to take care ጥንቃቄ መቀበል መቻል አለብን ለምሳሌ ሃንቲንግ ዲፎረስቴሽን የተለያዩ ኬሚካሎችን ወደ ኤንቫይሮንመንት ሊክ ማድረግ ከኢንዱስትሪ ሊሆን ይችላል ከተለያዩ ፋብሪካዎች ወደ ኤንቫይሮንመንት ሊክ የሚደረጉ ኬሚካሎች ምን ያደርጋሉ አካባቢ ላይ ያለውን እንግዲህ ናቹራል ሪሶርስ የሚጎዳ ነው ማለት ነው ስለዚህ ያ እንዳይሆን ምን ማድረግ አለብን stop the destructions of natural resources by avoiding hunting
by avoiding deforestation and by avoiding leaking chemical substances or toxic chemicals to the environment. So another thing is preserving animals and plants in terms of zoos and seed bank. ሌላኛው ምንድነው አኒማሎችንና ፕላንቶችን በዙስ እና በሲድ ባንክ ፕላንት ከሆኑ በሲድ ባንክ ላይ ጂናቸውን ማስቀመጥ ወይም ዝርያቸውን ማስቀመጥ ነው አኒማል ከሆኑ በዙ ላይ ኮንዘርቭ ማድረግ ማለት ነው ስለዚህ ላይክ ናሽናል ፓርክ ያስፈልገናል ኦር ሌሎችም ሳንክቸር የተለያዩ ነገሮች አሉና በእነሱ ይሄንን በማድረግ በናሽናል ፓርክ እና በሳንክቸር ዞዎችን ኮንዘርቭ ማድረግ ይቻላል ሲድ ባንክ ላይ ፕላንትን ኮንዘርቭ ማድረግ ይቻላል ማለት ነው ስለዚህ እንደ ጄኔቲክ ሪሶርስ ኮንዘርቭ ማድረግ መቻል አለብን ማለት ነው so already I mentioned avoid hunting and avoid harming the environment by different chemicals በተለያዩ ኬሚካሎች environmentin harm ማድረግን ማቆም አለብን ማለት ነው ማቆም አለብን ስለዚህ የተለያዩ ኬሚካል ሰብስታንሶች ቅድም እንዳወራው ከፋብሪካ ከተለያዩ ቦታዎች ወደ environment ሊክ ያደርጋሉ እነዚህ ኬሚካል ሰብስታንሶች እንግዲህ አብዛኞቹ እንግዲህ ሄቪ ሜታል ሊሆን ይችላል አሊያም ሌላ ቶክሲክ ሰብስታንስ ሊሆን ይችላል ግን environmentን የሚጎዳ ነው ማለት ነው ዞሮ ዞሮ environmenቱ ጎዳ ማለት human beingን የሚጎዳ ነው ማለት ነው ጤናችንን ይጎዳል ሌላም ነገር ማለት ነው so that's very important point ይጠራል ማለት ነው so እዚህ ጋር እንግዲህ what are the consequences of malnutrition የmalnutrition consequence እንግዲህ እዚህ ጋር ዘርዘር ተደርጎ ተቀምጧል prolonged undernutrition causes stunted growth slow cognitive development and increased susceptibility to illness or disease ያቹ ስለዚህ undernutrition ወይም deficiency ካለ ምን አለ ማለት ነው stunted growth አለ then slow cognitive development እንግዲህ የአእምሮ እድገት ዝቅተኛ ሊሆን ይችላል then it increases susceptibility ሰውነታችን ለበሽታ በጣም susceptible ሊሆን ይችላል ወይንም ለበሽታ ተጋላጭ ይሆናል ማለት ነው ለበሽታ ተጋላጭ ይሆናል stunted growth ይሆናል slow cognitive development ማለት ነው that is what we call የአእምሮ እድገት በጣም ዝቅተኛ ይሆናል የአስተሳሰብ ችሎታ በጣም ዝቅተኛ ይሆናል then ለበሽታ የመጋለጥ እድላችን በጣም ከፍተኛ ይሆናል መቼ undernutrition ውስጥ እንሆን ማለት ነው so undernutrition ውስጥ እንሆን ሊሆን ይችላል እዚህ ጋር ለምሳሌ የምታየው የመጀመሪያው overnutrition ነው that is obesity ነው too fat for height and age ይሄ ሰው እንግዲህ too fat for height and age በዚህ ሰዓት ላለው እድሜውና ላለው ቁመት በጣም ወፍራም ማለት ነው ከእድሜው በላይ ወፍራም ነው ማለት ነው ከእድሜው በላይ የወፈረ ሰው ማለት ነው that's what you call overnutrition ተብሎ ይጠራል another is wasting ነው this is too thin for height አሁን ላለው ቁመት በጣም ቀጭን የሆነ ሰው ነው that is also another type of malnutrition ነው and the other is stunting too short for age እንግዲህ ይሄ እድሜው ከእድሜው ጋር ሲመዛዘን በጣም አጭር የሆነ ማለት ነው ማደግ ያለበትን ደረጃ ሳያድግ ሚስ አድርጓል ማለት ነው the other is good nutrition status and may suffer micronutrient deficiencies ስለዚህ ይሄኛው good nutritional status ላይ ያለ ማለት ነው so these are very important and which are the manifestations of malnutrition so that is the consequence of malnutrition so well እንግዲህ ተመልካቾች እንግዲህ ዛሬ ያለኝን ቪዲዮ በዚህ ላይ ያበቃለሁ ቀጣይ በሌላ ቪዲዮ እስከምንገናኝ ቻርግ ተመን እንግዲህ ቻናሉን ሰብስክራይብ ማድረግ እንዳትረሱ በአክብሮት ጠይቃለሁ ሰላም አለይኩም